በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አመሰኑዩ ለነሐሴ ብዛትቲ እለት አይረፈት ቅድስት አትናሲያዝ ሀገረ መኑፍ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ ሁለት በዚህ ጭቀን መኑፍ ከሚባል ሀገር ቅድስት አትናስያ አረፈች የዚህ ጭም ቅድስት ወላጆቹ አባለ ነበሩ እነርሱም በሞቱ ጊዜ ቤቷን ለእንግዶች ማደሪያ ታደርግ ዘንድ በጎ ሐሳብ አሰበች ወደ እርሷም የሚመጡትን እንግዶች ሁሉ ትቀበላቸው ነበር በገዳም ለሚኖሩ መነኮሳትም የሚያስፈልጓቸውን ትሰጣቸው ነበር ስለ በጎ ሥራውም ይወዷት ነበር ከዚህም በኋላ ግብራቸው የከፋ ክፍዎች ሰዎች ወደ እርሷ ተሰብስበው ሀሳቧን ወደ ኃጢያት ሥራ እና ኃጢያትን አብዝሳት ሰራት ጀመር በአስቄጥስ ገዳም በሚኖሩ አረጋውያን ቅዱሳን ዘንድም ወሬዋ ተሰማ ስለ እርሷም እጅግ አዘኑ አባ ዮሐንስ ሐጽረንም ጠርተው ስለ እርሷ የሆነውን ነገሩት አስቀድማም ከእነርሱ ጋር በጎ ስለሰራች ወደ እርሷ የሄድ ዘንድ ነፍሰዋንም ለማዳን ይወድ ዘንድ ለመኑት እርሱም ትእዛዛቸውን ተቀበለ በጸሎታቸውም እንዲረዱት ለመናቸው ያን ጊዜም አባ ዮሐንስ ሐጽረ ተነስቶ ሄደ። አትናስያ ወዳለችበት ቦታ ደረሰ ለበረኛው መልአም ቤትሽ ንገሪ አላት በነገረቻትም ጊዜ ለረከሰ ስራ እንደሚፈልጓት ሰዎች ሁሉ የመጣ መሰላትና አጊጣ በአልገዋ ላይ ሆና ጠራችው ወደ እርሷም መገባ እርሱም እንዲህ እያለ ይዘምር ነበር በሞት ጥላ ውስጥ በሄድም እንኳን ክፉውን አልፈራውም አንተ ከኔ ጋር ንህና ከእርሷ ጋርም አስቀመጠችው ያን ጊዜም ራሱን ዘንበል አድርጎ አለቀሰ ለምን ታለቅሳለህ አለችው እርሱም ሰይጣናትን ብላይሽ ሲጫወቱ አየኋቸው ክብር የግባውና ጌታዬ ኢየሱስ ክርስቶስን ለምን አሳዘንሽው የቀድሞ በጎ ሥራሽን ትተሽ ወደ ጥፋት ሥራ ተመልሰሻልና አላት ቃሉንም ሰምታ ደነገጠችና ተንቀጠቀጠች ምን ይሻለኛል አለችው ንስሐ ግቢ አላት እርሷም እግዚአብሔር ይቀበለኛልን አለችው እርሱም አዎን አላት እርሷም ወደምትሄድበት ከአንተ ጋር ውሰደኝ አለችው እርሱም እነይ ተከተይኝ አላት ያን ጊዜም ፈጥና ተነስታ በኋላው ተከተለችው ከገንዘቧም ምንም ምን አልያዘችም በመሸም ጊዜ ለማደር ወደ ጫካ ውስጥ ገቡ በዚያም ለእርሷ ቦታ አዘጋጅቶ እስኪነጋ በዚህ አረፍ ብለሽ ተኝ እኔም ወደዚያ እሆናለሁ አላት ይህንንም ብሎ ከእርሷ ጥቂት ተገልሎ እየጸለየ ብቻውን ተቀመጠ በሌሊቱም እኩሌታም ሊጸልይ ተነሳ ከምድረስ ከሰማይ የሚደርስ የብርሃን ምሰሶ አየ የእግዚአብሔርም መላእክት የከበረች ነፍስን ተሸክመው ሲወጡ አይቶ አደነቀ በነጋም ጊዜ ወደ እርሷ ሄደ ሙታም አገኛት እጅግም አዘነ ስለ እርሷም ያስረዳው ዘንድ እየሰገደ ወደ እግዚአብሔር ለመነ ወደ እርሱም እንዲህ የሚል ቃል መጣ ከቤቷ በወጣች ጊዜ እግዚአብሔር ንስሐዋን ተቀብሎ ኃጢያትሽ ተሰረየልሽ ብሏታል ከዚህም በኋላ ሂዶ ለአረጋውያን የሆነውን ሁሉ ነገራቸው እነርሱም እርሱ እንዳያት ማየታቸውን ነገሩት ያጢያተኛን ወደ ንስሐ መመለሱን እንጂ ሞቱን የማይሻ እግዚአብሔርን አመሰገኑት ለእግዚአብሔር ምስጋና ይሁን እኛንም በጸሎቷ ይማርን ለዘለዓለሙ አሜን በዚህችም ቀኔ የሰማይት ደሚናና ሰማይታት እየሆኑ የወንድሞቹ መታሰቢያቸው ነው በረከታቸውም ከኛ ጋር ትሁን ለዘላለሙ አሜን በዚህችም ቀን ከነገሥታት ወገን እየሆነች ቅድስት ኢዮጳራጥያስ አረፈች የእርሷም የአባቷ ስም ኢጣጎኖስ ነው የንጉስም አማካሪ ነበረ የእናቷም ስም ኢዮጳራክሲያ ነው እነርሱም ደጎች ነበሩ ጾምና ጸሎትንም ወደ እግዚአብሔር የሚያቀርቡ ነበሩ። የጀንም ቅድስት በወለዷት ጊዜ በእናቷ ስም ኢዮብ ብለው ጠሯት ከጥቂት ጊዜ በኋላም አባቷ አረፈ እድሜዋም ስድስት ዓመት በሆነ ጊዜ እናቷ ወደ ደናግል ገዳም ከእርሷ ጋር ወሰደቻት የጀንም ቅድስት ደናግሉ ሲያገለግሉ አይታ ስለምን እንዲህ ደክማችሁ ተሰራላችሁ አለቻቸው እነርሱም ክብር ይግባውና ስለ ክርስቶስ ነው ብለው መለሱላት ወደ ዲያቆናዊትም ሂዳ ያመነኩሳት ዘንድ ለመነች እነርሱም ለእናቷ ነገሯት እናቷም ለዲያቆናዊቷ ሰጠቻት በደናግሉም ሁሉ ዘንድ አደራ ሰጠቻት ከጥቂትም ቀኖች በኋላ እናቷ አረፈችና ቀብሯት። ከዚህም በኋላ ቅድስት ኢዮጵ የምንኩስና የመንኩስና ልብስን ለበሰች በጾም በጸሎትና በሰጊድ ተጋድሎ ጀመረች በየሰባት ቀን የምትጾም ነበር ሰይጣንም በእርሷ ላይ ቀንቶ ሊፈትናት ጀመረ ወደ ውሃ ውስጥ እርሷን የሚጥልበት ጊዜ ነበር እንጨትም ስትፈልጥ በምሳር የሚያቆስልበት ጊዜ ነበር የፈላ ውሃም በላዩዋ የሚያፈስበት ጊዜ ነበር ነገር ግን ምንም ምን እየጎዳት የለም ለደናግሎችም ስታገለግል ብዙ ዘመናት ኖረች ምንም አትታክትም ነበር በምድርም ላይ አትተኛም መላዋን ሌሊትቁማ ቁማ በጸሎት ታደር ነበር እንጂ ከገድሏ ጽናትም እየተነሳ አደናግሉ እስከሚያደንቁ ድረስ አርባ ቀን ቁማትፈጽም ነበር ከዚህም በኋላ ጌታችን በሽተኞችን በማዳን አጋንንትን በማስወጣት የእወሮችን አይን በመግለጥ የአንካሶችንም እግር በማስተካከል ድንቆችንና ተአምራቶችን በእጆቹ አገለጠ ዲያቆናዊት ኢዮኤልያም ለኢዮጵራቅ ሲያ መጻሕፍትንና የምንኩስናንም ስርዓታ አስተማረቻት በስራም ሁሉ ትሳተፋትን ነበር እጅግም ይፋቀሩ ነበር እርሷም ሰማያዊ ሙሸራ ወደ አለበት የመንግስት አዳራሽ የማያልቅ ተድላ ደስታም ወደ አለበት ኢዮጵራቅ ሲያን ሲያወጣት ራእየን አየች በነቃችም ጊዜ ለደናግል ነገረቻቸው ወደ እርሷ ሲሄዱም በትኩሳት በሽታታማ ታማ አገኟት እነርሱም እንድትጸልይ ለመኗት እርሷም ደግሞ በጸሎታቸው እንዲያስቧት ለመነቻቸው ያን ጊዜ መጸሎተ አድርጋ መረቀቻቸውና በሰላም አረፈች በእናቷም መቃብር ውስጥ ቀበሯት ወዳጇ ኢዩኤልያም ወደ መቃብሯ ሂዳ ጸለየችና በሶስተኛው ቀን አረፈች ከእርሷም ጋር ተቀበረች ለእግዚአብሔር ምስጋና ይሁን እኛንም በከበሩ ደናግል ጸሎት ይማረን ለዘላለሙ አሜን